እንደምናውቀው በተለይም የሰሜን እዝ ከተጠቃ በኋላ ብዙ ሁነቶች ተካሂደዋል። በዋነኝነት ግን ከዚህ ጋር በተያያዘ ያነሱት አንደኛ እንደ ሀገር ለምሳሌ ከሉዓላዊነት ጋር በተያያዘ የተደቀነውን ችግር ነው። ይሄ ክሊር እና ፕሬዘንት ዴንጀር የሚባለው ግልጽ የሆነ አደጋ ምን ነበር የሆነው? ስለዚህ አራት ነገሮችን ከዚህ ጋር በተያያዘ አንስተዋል። የመጀመሪያው በዋነኝነት እንግዲህ ለውጡ ከመጣ በኋላ የአሸባሪው ኃይል በዋነኝነት ያደረገው ነገር ምንድን ነው? ከመከላከያ ጋር የሚገዳደር ኃይል ለመገንባት የሄደበትን ጥረት ነው። አንደኛው ረጅም ርቀት ሄደዋል። ምክንያቱም እንደ ሀገር ደረጃ ለምሳሌ መከላከያ ሰራዊት የሀገርን ሉዓላዊነት ዳር ድንበር በዋነኝነት ለማስጠበቅ ትልቅ ተልዕኮ የተሰጠው ነው። ስለዚህ ይህንን የሚገዳደር ኃይል በተለያየ መንገድ ሲያሰለጥን፣ መሳሪያም ሲሰበስብ፣ አጠቃላይ ሁኔታ ሲሰራ እንደነበረ፣ ሁለተኛው ደግሞ ይሄ የግጭት ጠማቂነት የሚባለው በተለያየ ቦታ መንግስት ኖርማሊ ልማት ላይ ወይም ብልጽግና ላይ አተኩሮ እንዳይሰራ መንግስትን ቢዚ በማድረግ የተለያዩ ግጭቶችን በማቀነባበር አንደኛው በግልጽ ማለት ክሊር እና ፕሬዘንት ዴንጀር የምንለው እሱ ነው። ይህንን ነገር እንዳደረገ ምክንያቱም በተለያየ ወቅት የተለያየ ቦታ የሚነሱ ግጭቶች ከጀርባ ሆኖ በማስተባበር በገንዘብ በፋይናንስ ያን በመስጠት ይሄ ደግሞ መንግስት አንድ ቦታ ተረጋግቶ እንዳይሰራ መጨረሻ ላይም ሰው ለውጥ የለም ብሎ እንዲል ይሄ ምን ያህል ርቀት እንደተኬደ አንድ የሚያሳይ ሁኔታ አለ። ሌላኛው ምናልባት አሁንም አብሮ ሊነሳ የሚችለው ከሰሜን እዝ ጋር በተያያዘ ያለው ነው ትልቁ። ይሄ ደግሞ ጥቅምት ላይ የተፈጸመው በማንኛውም ኖርማሊ በማንኛውም ሀገር ላይ ለምሳሌ የመከላከያ ሰራዊት ኖርማሊ የአንድን ሀገር ሶቨርኒቲ ወይም ደግሞ ቴሪቶሪያል ኢንቴግሪቲ የሚጠብቅ ነው። የአንድ ሀገር ሉዓላዊነት መገለጫ የሀገሩን ዳር ድንበር ለምሳሌ በመከላከያ ሰራዊት አዋጁም ላይ በኢፌዴሪ ህገ መንግስትም እንደተገለጸው ሉዓላዊነትን ማስጠበቅ የሀገርን ዳር ድንበር የዜጎችን ሰላምና ደህንነት ማስጠበቅ ትልቅ ለዚህ የተሰጠ ነው። በማንኛውም ሀገር ውስጥ የአንድን ሀገር መከላከያ መንካት ኖርማሊ እንደ ሉዓላዊ ያንን ነገር ማጥቃት ተደርጎ ነው የሚታየው። ስለዚህ ይሄም አብሮ የሚታይ ነው። እነኚህ ነገሮች መሰረታዊ ሊባል የሚችል መልኩ ሲደረግ የነበሩ ምክንያቱም ለውጡ ከመጣ በኋላ የተካሄደበትን ረቀቅ ኖርማሊ የሚዳስስ ሁኔታ አቅርበዋል ማለት ነው። እነኚህ ነገሮች ደግሞ በመምጣታቸው በተለይም የመከላከያ ሰራዊት በሚደረግበት ጊዜ ማንም ሀገር እንደሚያደርገው ሉዓላዊነት የሚነካበት ጊዜ የሀገር ህዝቦች ሰላምና ደህንነት አደጋ ላይ በወደቀ ጊዜ ማንም ሀገር ያለው አማራጭ ያንን ኖርማሊ የመቀልበስ ስራ መስራት አለበት ማለት ነው። ምክንያቱም መከላከያ የሀገር ሉዓላዊነትን የሚጠብቅ ከሆነ የህዝቦችን ሰላምና ደህንነት የሚጠብቅ ከሆነ ይህን መከላከያ መንካት በማንኛውም ሀገር ውስጥ ከፍተኛ ዋጋ የሚያስከፍል ነው። ለምሳሌ ሴፕቴምበር 9/11 አያይዘን ብናየው የአሜሪካ በደረሰባት ጥቃት ነው ኖርማሊ በወቅቱ እንደውም በግልጽ ነበረ ከእኛ ጋር ያልሆናችሁ ከጠላቶቻችን ጋር ናችሁ። ምክንያቱም ይሄ የማይታለፍ መስመር ነው። የአንድ ሀገር ኖርማሊ መከላከያ ሰራዊት ማንም ሰው ተማምኖ ንግድ የሚሰራው ማንኛውም ነገር የሚያደርገው ይህንን ኃይል ተማምኖ ነው። ስለዚህ ያንን በማናቸውም መንገድ ለማጥቃት መሞከር ትልቅ ህገ መንግስታዊን ስርዓት በተለይም የኮንስቲቱሽናል ኦርደር የሚባለው ያ አደጋ ላይ የሚጥል ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ በጣም የሚያናደው ነገር ደግሞ ለባለፉት አመታት መከላከያው ምን ሲያደርግ ነበር የሚለውን ነገር ሁኔታ በፊትም ጀምሮ ሲገለጽ የነበረ ነው። ምክንያቱም ለረጅም ከ20 አመት በላይ እዛ ሆኖ ከህዝብ ጋር ሲረዳ ኖርማሊ በተለያየ ማህበራዊም አብሮ የነበረ ብዙ ዋጋ የከፈለ የህይወት መስዋዕትነትም ያደረገ ነው እና እነኚህ ነገሮች ወደ ህግ ማስከበር ዘመቻው የተጋበ ኖርማሊ ሁኔታ መንግስት አይ ቲንክ ተገዶ የገባበት ሳይፈልግ ማለት ነው። ምክንያቱም ከአሁን በፊት የነበሩትን አጠቃላይ ሁኔታዎች ልክ ጠቅላይ ሚኒስትሩም እንደገለጹት አጠቃላይ ስናየው የተካሄደበት መንገድ ግልጽ ነበር። በይቅርታና በፍቅር በግልጽ ኖርማሊ የባለፉ ጥፋቶችን በመሰረዝ አንድ ላይ እንስራ ነው የነበረው። ስለዚህ መንግስት በግልጽ ተገዶ ሳይፈልግ ምክንያቱም በተለይም አጠቃላይ ሁኔታውን ስናየው ከኮሮና ጋር ተያይዞ የብዙ ሀገራት የኢኮኖሚ ሁኔታ ደቋል። በዚህ ወቅት ማንም ሰው ወደ ጦርነቱ ለመግባት የሚፈልግ ሀገር የለም። ስለዚህ የአንድ ሀገር ግን መከላከያ ሰራዊት ሲነካ ቴሪቶሪያል ኢንቴግሪቲው ሶቨርኒቲው ብሔራዊ ደህንነት አደጋ ላይ በሚወርቅበት ጊዜ
የማንም ሀገር እንደሚያደርጋው ያንን ህግ ለማስከበር ዘመቻ ተደረጓል ማለት ነው። ከዛ በኋላ እንደውም ያለውን አጠቃላይ ሁኔታ አብራርቷል። ለምሳሌ በወቅቱ የተደቀነውን ክሊር እና ፕሬዘንት ዴንጀር ለመከላከል ምንድነው የተደረገው? በተለይም ሰብአዊ ቀውሱን ለመቀነስ የሰላምና መረጋጋት ሁኔታ ለመስራት ጊዜያዊ አስተዳደሩ ስራዎች ሲሰራ እንደነበረ፣ ከምንም በላይ በወቅቱ የተጠቀሱት የሰው ህይወት ማጣት በከፍተኛ ሁኔታ ደግሞ ከጀርባ የተወጋው የመከላከያ ሰራዊት ከፍተኛ የሆነ ጥቃት ነው። ስለዚህ ከዚህ ጋር ተያይዞ ያሉትን ሁኔታዎች አንስተዋል። ምክንያቱም የተካሄደበት መንገድ የህዝቡን ሰላምና መረጋጋት ለመጠበቅ ጊዜያዊ አስተዳደሩን በማምጣት ይህም ደግሞ ቀውስን ለመቀነስና ሂዩማኒታሪያን አሲስተንስ ለምሳሌ የውጭ ኃይሎች የተለያየ እርዳታ የሚያገኙበት መንገድ እንዲያገኙ፣ ነገር ግን ይህ ሁሉ ተደርጎ ግን የተወሰነ ያጋጠሙ ነገሮችን የማግነን ሁኔታ እንዳለ የማጋነን። ምክንያቱም በአንድ በኩል ማንም ሰው እንግዲህ እንደተባለው እንደውም አንዳንዴ በግልጽ ሲናገሩ ነበር፣ ኢቨን የሃይማኖት ሰዎች መንግስት ስብከቱን ለእኛ ይተውና የመንግስት ስራውን ይስራ፣ ይህን ያህል ተገፍቶ ነው የነበረው። እንደዚህ እየተባለበት ሁኔታ ነው ኖርማሊ ታግሶ ታግሶ እስከ መጨረሻው ድረስ ምርጫ ማካሄዱ በግልጽ ያንን ሁሉ በጣሰ መልኩ በሚደረግበት ጊዜ መጨረሻ ላይ ግን ወደዚህ እንዲገባ ይሆናል ማለት ነው። ስለዚህ ይህንን ሰብአዊ ቀውስ ደግሞ ለመቀነስ ምን መደረግ አለበት? ሂዩማኒታሪያን አሲስታንስ እንዲኖር፣ ነገር ግን ያ ማድረጉ ደግሞ በተዘዋዋሪ መንገዱ ያ እንደተተቸ፣ ምክንያቱም አንዳንድ ነገሮችን ብቻ ያንን በማጎን መንግስት ምንም እንዳልሰራ እንደ አጠቃላይ የዓለም አቀፉ ማህበረሰብ የማውገዝ ስራ የሰራበትን እንደ ሀገር በአንድ በኩል ለተለያየ ለውጭ ጥቅም፣ ምክንያቱም ማንኛውም የውጭ ኃይል የሆነ ነገር የሚሰራበት ጊዜ ብሔራዊ ጥቅሙን አስልቶ ነው። የማንኛውም ለምሳሌ የአሜሪካን የውጭ ጉዳይ ፖሊሲ ብንወስድ ማጠንጠኛው ምንድን ነው ብትል ብሔራዊ ጥቅምን ከማስከበር አንጻር ነው። ግን የሚደረግበት መንገድ ብዙ ጊዜ በሰብአዊ መብት ሽፋን ነው የሚደረገው ወይም ብሔራዊ ቀውስ ተብሎ ነው የሚመጣው። ነገር ግን ሪል ኢንተረስቱ ምንድን ነው ሲባል በተለይም መንግስት የያዘውን ከህዳሴ ግድብ ቁርጠኝነት አንጻር ከዛ ጋር ተያይዞ ዓለም አቀፍ የሆነ ጫና መጥቷል ማለት ነው። ስለዚህ ከዚህ ጋር በተያያዘ ያለውን ሁኔታ አንስቷል። በተለይም ግን መከላከያው ላይ የደረሰው ነገር ምክንያቱም ለብዙ አመታት ከ20 አመት በላይ እዛ ሆኖ ህይወቱንም ሁሉም ነገር ገብሮ ግን መጨረሻ ላይ ከጀርባ እንደተወጋና ዋጋ እንደከፈለ ያንን ነገር የሚገልጽ ሁኔታ ነው ያስቀመጡት። አጠቃላይ ግን በኢኮኖሚ ሁኔታዎችም አንስቷል፣ ወታደራዊ የፖለቲካዊ ሁኔታዎችም ዋና ዋና ነጥቦች ተነስተዋል። ነገር ግን ትልቁ ማጠንጠኛው ነጥብ አነኛ አራት ወሳኝ የሚባሉ ክሊርና ፕሬዘንት ዴንጀር እንደነበረ በግልጽ መንግስት ያን ነገር ተጋብዞ ተገዶ ሳይፈልግ ወደዛ እንትን እንደገባ፣ ምክንያቱም በፊትም ጀምሮ በተለያየ ሚዲያ ሲገለጽ እንደነበረው ብዙ መግለጫዎች ተሰጥቷል። የሀገር ሽማግሌዎች ተልከዋል፣ የተለያዩ ሚኒስትሮች ሄደው ለምነዋል። እነኚህ ሁሉ ነገሮች ከተደረጉ በኋላ ኢቨን ምርጫ ሲደረግ ዝም ተብሎ መጨረሻ ላይ ግን ብሔራዊ ደህንነት አደጋ ላይ በወደቀበት ጊዜ ማንም ሀገር እንደሚያደርገው ኮንስቲቱሽናል ኦርደር አደጋ ላይ ከወደቀ ያንን የመከላከልና የመቀልበስ፣ ስለዚህ አላማውን በዋነኝነት የነበረው ህግ የማስከበር ዘመቻ እንደነበረ፣ ሌላ አላማም አልነበረውም በወቅቱ ያንና ለምሳሌ የሰሜን ህዝብ መጠቃትን በኖርማሊ አሰቃቂ በሚመስል መልኩ የተጠቃውን የሰሜን ህዝብ ያንን ነገር ለመከላከል ኖርማሊ ካውንተር የሆነ ሜዥር መውሰድ ነበረበት፣ ህግ ማስከበር ነበረበት። ስለዚህ አላማው ይሄንን እንደነበረ መጨረሻ ላይም ይሄ አላማ እንደተሳካ፣ ምክንያቱም ይሄንን እንዳሳካና አሁን ባለው ሁኔታ ደግሞ ሰሞኑም ሲነገር እንደነበረው ከወታደራዊ ቋንቋ ይሄ ኖርማሊ የመቀሌ ሲናገሩ ነበር እሳቸውም የስበት ማዕከሉን አጥቷል። ምክንያቱም በወቅቱ የነበረው አጠቃላይ እንደ ሀገር የተደቀነው የነበረው አደጋ እጅግ ከፍተኛ ነው የነበረው። ይሄ ደግሞ አንዳንዴ ኢቨን ወደ ጎረቤት ሀገር ሄዶ አጠቃላይ ይሄ ምስራቅ አፍሪካ የሚባለውን ቀጠናዊ ለማድረግ ያለመ እንደነበረ፣ ይሄ በዚህ ምክንያት ተገዶ ህግ ለማስከበር እንደገባ ነው የሚያሳየው። ነገር ግን አብሮ ለምሳሌ ከኢንፍራስትራክቸር ጋር በተያያዘ ያነሱት በኢትዮጵያ ውስጥ አጠቃላይ በተለያየ ቦታ እንዳለ ለምሳሌ ኤሌክትሪሲቲ ከቨሬጅ ብናየው ወደ 40% ነው አሁንም በኢትዮጵያ ውስጥ። እነኚህ ነገሮች መሰራት አለበት፣ ትክክል ነው። ነገር ግን በተለያየ ወቅት ለፖለቲካ ፍጆታ በሚውል መልኩ ከተገነቡ በኋላ እንደገና በዚሁ ኃይል እነኛን ነገር የማጥፋት ኤሌክትሪክ ኢቭን ሰዎች እንደሞቱ ሰዎች እንደተሰዉ ከሀያ ሰዎች በላይ ለምሳሌ ኤሌክትሪኩን ለመቀጠል ቴሌኮምን ለማስገባት አጠቃላይ ለማድረግ በዚህ ወቅት ኢቭን ሰዎች እንደተገደሉ ከኢትዮጵያ ኤሌክትሪክ ኃይልም ሰዎች እንደተገደሉ ይህን አጠቃላይ ገልጸዋል።
ነገር ግን አጠቃላይ ያለው ሁኔታ ደግሞ ሲታይ የሆነ ችግሩ እንዲፈታ የማይፈልጉ ሰዎች ኃይሎች እንዳሉ ይሄንን ነገር አብርቷል ማለት ነው። እንግዲህ አጠቃላይ ሁኔታውን ስናይ ይሄኛው መደረጉ ለምሳሌ በአለም ኤክስፒሪየንስ ነው ስት አንዳንዴ በሁለት ሀገሮች ወይም ደግሞ ሳውስት በነበሩት ሀገሮች በጋራ ስምምነት ሊሆን ይችላል። አንዳንዴ ግን ደግሞ የዩኒላተራል ምነው ሲስፋየር በዛ ይደረጋል፣ በአንድ በኩል የሚደረግ ማለት ነው። ስለዚህ ብዙ ሀገሮች ተስማምተው ሊያቋርጡ ይችላሉ፣ ወይም ደግሞ በአንደኛው ወገን የሚደረግ አሁን የኛ ሀገር ዩኒላተራል ምነው በአንደኛነት ግን ሰባዊነትን ማዕከል ያደረገ ነው። ስለዚህ ይሄን ነገር አጠቃላይ ስናየው እንግዲህ ሰሞኑን ስናይ እንደነበር በብዙ ሀገራት በአፍሪካ ህብረት ሊቀመንበርም እንደ አፍሪካ ህብረት በተለይም ዲፕሎማሲ ማዕከል ትልቅ ቅቡልነት ያገኘ ሁኔታ ነው የነበረው። ይሄ ምን ማለት ነው? ምክንያቱም ከአሁን በፊት የነበሩ ሁኔታዎች ቀደም እንደተዘረዘረው ለምሳሌ ክሊር የሆነ ፕሬዘንት ዴንጀር ነበረ፣ በግልጽ የተደቀነ አደጋ ነበረ። እነኛ አደጋዎች ከተቀለበሱ በኋላ ከዛ በኋላ ኢንቮልቭ ማድረግ ኖርማሊ ብዙ ዋጋ ያስከፍላል። ለምሳሌ እንደ ሀገር ያሉ ለምሳሌ ፕራዮሪቲዎች አሉ ቅድሚያ የሚሰጥባቸው ማለት ነው። አንድ ሀገር ለምሳሌ በእኛ ሀገር አሁን ሰዓት ትልቁ ብሔራዊ አጀንዳ የአባይ ግድብ አጀንዳ ነው። ከአባይ ግድብ አጀንዳ የበለጠ ትልቅ ብሔራዊ አጀንዳ የለም በእንትን ደረጃ። ስለዚህ ይሄ ነገር የሚደረግበት ምክንያት እንግዲህ በወቅቱ የነበረው ሁኔታ ለምሳሌ በዋነኝነት ያኔም ሰሜን እዝ ላይ በጣም ሲተች የነበረው ለምሳሌ እህል በሚሰበሰብበት ጊዜ ነው ያ ነገር የተደረገው። ያ በጣም ሲተች ነው የነበረው። ምክንያቱም ቢያንስ እንኳን እህል ተሰብስቦ ነበር ማድረግ የነበረበት አንደኛው ይሄ ኃይል አንደኛው ትልቁ መሰረታዊ የሚባለው ጥፋት ይሄ ነው። ለምሳሌ እንደ ሀገር አግራሪያን ኮሚኒቲ ነው የእርሻ ማህበረሰብ ነው። ስለዚህ ትልቁ ነገር ማጠንጠኛው ብዙ ጊዜ ይሄንን ሁኔታ የሚፈጠር መሆን አለበት። ለምሳሌ በኢትዮጵያ ውስጥ አሁን ብዙ ሰው በደንብ አያስተውሉም። ትምህርት ቤት ለምንድን ነው ሐምሌና ነሐሴ የሚዘጋው? ዩኒቨርሲቲ ለምንድን ነው የሚዘጋው? ፓርላማ ለምንድን ነው የሚዘጋው? ፍርድ ቤት ለምንድን ነው ሐምሌና ነሐሴ የሚዘጋው ብሎ ሰው አይጠይቅም። ኖርማሊ ዋና አለማው እርሻ እንዳይስተጓጎል ነው። ብዙ ጊዜ ሰው ይህንን እንትን ሊያደርገው ይችላል እንጂ ከልምድም አንጻርም አይደለም። ሐምሌና ነሐሴ ለምሳሌ ዩኒቨርሲቲዎች ይዘጋሉ፣ ትምህርት ቤቶች ይዘጋሉ። ምክንያቱም ለምንድን ነው? ይሄ ሀገር አሁንም አግራሪያን ኮሚኒቲ ነው፣ እርሻ ማህበረሰብ ነው። ስለዚህ እንደ ሀገር 80% ኖርማሊ በግብርና የሚተዳደር ከሆነ ይሄ የህልውና ጥያቄ ነው። ይሄ አሁን አንዳንዶቹ ለምሳሌ በማህበራዊ ሚዲያም ይሄንን ነገር የሚያናፍሱ ነበር። ይሄ ግን አይ ቲንክ ፖለቲካም አይደለም፣ በቃ ነባራዊ ሀቁ ነው። ነባራዊ ሀቁ ምንድን ነው? ኢትዮጵያ የኢንዱስትሪላይዝድ የሆነ ሀገር አይደለችም። ኖርማል ኢንዱስትሪላይዝድ ስቴት የምትባል አይደለችም። አሁን ባለው አግራሪያን ኮሚኒቲ ነው፣ 80% በእርሻ የሚኖር ነው። ስለዚህ የዚህ ነገር ዋነኝነት ብዙ የሚደረጉ ነገሮች ኢቨን ግብርናውን ያማከለ ነው። ለምሳሌ እንወስዳለን፣ ሰርግ ለምንድን ነው ጥር ላይ የሚደረገው? አሁንም ከግብርና ጋር ተያይዞ ነው። ምናልባት አሁን ጥር የሚደረግበት ምንድን ነው? እህል የሚሰበሰብበት። ግን ትልቁ የነበረው ምንድን ነው? ያኔም ሲተች በጣም የነበረው በተለይም ከህወሓት ጋር በተያያዘ እህል በሚሰበሰብበት ወቅት እህሉ ሳይሰበሰብ ነው ወደዛ የተገባው። ስለዚህ አንደኛውና ትልቁ በእኛ ሀገር ሁኔታ ኮንቴክስት ይህን ነገር ለማሳካት ነው ገበሬው የሆነ ጊዜ አግኝቶ፣ ምክንያቱም የሚመጣው ጊዜ ፉድ ሴኩሪቲ ጥያቄም እየተነሳ ስለነበረ ይሄንን በምግብ ይሄ ትልቁ ጥያቄ ስለሆነ ይሄ አንደኛው ትልቁ አላማ ይሄ ነው። ምክንያቱም ዞሮ ዞሮ አላማው ለምንድን ነው የተደረገው ይባለው ይሄ ነው። ግን አንዳንዶቹ አሁንም በማህበራዊ ሚዲያ ለውን ይሄን ነገር ካለማወቅ ነው። ምናልባት አንዳንድ ሰው አይጠይቅም፣ ፍርድ ቤት ለምን እንደሚዘጋ እንዳልኩት፣ ፓርላማ ለምንድን ነው። ይሄ ሁሉ ነገሮች የሚዘጉት በልማድ አይደለም በግልጽ። ምክንያቱም እርሻው በምንም መንገድ መስተጓጎል የለበትም። ይሄ ሀገር የገበሬ ሀገር ከሆነ ሁሉም ነገሩ ማጠንጠኛው የሁሉም ነገር ሴንትራል ኤሌመንቱ ምንድን ነው? ግብርናውን ማዕከል ያደረገ ነው በእንትን ደረጃ። ስለዚህ ኢቨን አንዳንዴ ከተማውም ጋር መጥቷል ማለት ነው። እንግዲህ ጥር ላይ ምናምን የሚደረገው ያለው አሁን ዞሮ ዞሮ ከተሜን ብሎ አብዛኛው ሰው ሊያወራ ይችላል። ግን ያው ሲፋቅ መጨረሻ ላይ ከተሜው ራሱ ወደ ገጠር ነው ኖርማሊ። ስለዚህ ይሄ አንደኛው ኤሌመንት ነው። ሌላኛው እንግዲህ የነበረው ክሊርና ፕሬዘንት ዴንጀር የነበረው በወቅቱ የተደቀነው አደጋ ያ መቀነሱ፣ ዓለም አቀፍ ማህበረሰቡ በዋነኝነት ከህዳሴ ግድብ ጋር በተያያዘ አቋም ይዘው ኢትዮጵያ ላይ የዘመቱ ኃይሎች ነበሩ ማለት ነው። ስለዚህ በአንድ በኩል የተለያዩ ነገሮች እየተሰራ በማህበራዊ ሚዲያ እየተለቀቀ ዘመቻዎች ነበሩ። ስለዚህ ይህንን የጥሞና ጊዜ ለመስጠትና ምናልባት ሰው እንዲያስተያይ ነው ማለት አንዱም የተነገረው እንደ ምክንያትም የተባለው ይሄ ነው። በብዙ ሀገራውን ሲስፋየር የሚደረግበትም ይሄ ነው። ምናልባት ለውጦች ካሉ እስቲ የሆነ ምክንያቱም ያ ነገር ከተደረገ በኋላ የሆነ ጊዜ የሚሰጥ ነው። ምክንያቱም ሁለቱን ነገር ለማመዛዘን
እድል የሚሰጥ ነው። ስለዚህ ይሄ አንደኛው በአንደኝነት ግን ዞሮ ዞሮ ይሄ እሱ መሰመር አለበት። ብዙ ጊዜ ሰዎች ፖለቲካ ይመስላቸዋል እንጂ አሁንም 80% የገበሬ ሀገር እንደሆነ ማንም ሊክድ አይችልም። ነባራዊ ሀቁ ነው ማለት ነባራዊ ሀቁ ይሄ ሀገር የገበሬ ሀገር መሆኑ ነው። ስለዚህ ይሄን ክረምት ከታለፈ የሚደርሰው ሰብአዊ ቀውስ በጣም በከፍተኛ ሁኔታ ይሆናል። የፉድ ሴኩሪቲ አጀንዳ፣ የምግብ አጀንዳ ከዚህ ጋር በተያያዘ ወደ ድርቅና ረሃብ፣ ምክንያቱም ብዙ አሁንም ኦልሬዲ በብዙ ሚሊዮን የሚቆጠር በሴፍትኔት ውስጥ ያለ ሰው አለ። ይሄ ነገር በተገፋ ቁጥር ስለዚህ ዋናው ማጠንጠኛ የነበረው ይሄ ነው። ሁለተኛው ግን የወታደርና ወታደራዊና አንደኛ ይሄ ምናልባት ከተደቀነው አደጋ በጋ በተያያዘ፣ ሌላኛው ደግሞ አሁን ካለው ፕራዮሪቲ ለምሳሌ አንድ ሀገር የሆነ ነገር ለምሳሌ በፒስና ሴኩሪቲ ቋንቋ የሚነገር ነገር አለ። ሀገር ለምሳሌ እንትን ቅድሚያ የሚሰጠው ቅድሚያ መስጠት አለበት በዋነኝነት። በአሁን ሰዓት ለምሳሌ በግብጽና በሱዳን በኩል እጅና ጓንት ገጥመው በተለያየ መንገድ በኢትዮጵያ ላይ ተሰማርተዋል። ያንን ነገር አጠቃላይ ሁኔታ ያንን ማዕከል ያደረገ፣ ምክንያቱም በውጭ ኃይል ለሚደረገው ማናቸውም ነገሮች መንግስት የመዘጋጀትም ግዴታ አለባቸው። ምክንያቱም በሚዲያ ላይ እናያለን የጦር ልምምድ እንደሚያደርጉ የተለያዩ ሁኔታዎች እንደሚፈጥሩ። ስለዚህ በዚህ ረገድ መንግስት በበቂ ሁኔታ ካልተደራጀ፣ ያለውን ጦር ያለውን ፋይናንስ እዚህ ላይ ካላደረገ የሚያጋጥመን የብሔራዊ ደህንነትና አደጋ፣ ምክንያቱም የህዳሴ ግድብ ባንዲራ ፕሮጀክት ነው፣ የሀገራዊ ልክ ኖርማሊ እንደ ባንዲራ ፕሮጀክት የሚቆጠር ነው። ስለዚህ ይሄንን ለመጠበቅ ይህን ፕራዮሪቲ መስጠት ግድ ይላል ማለት ነው። በጣም ወሳኝ የሚባል ነገር ነው። እነኚህ ነገሮች ወደዛ እንዲገፉ ያደረገው ነገር ግን መታወቅ ያለበት አሁንም ዩኒላተራል ነው በመንግስት ለሰብአዊነት ተግባር ተብሎ። በዋነኝነት ግን አሁንም ሰብአዊ ቀውስ እንዳይከሰት አሁንም የገበሬ ሀገር በመሆኑ ያንን ቅርቢያ በመስጠት የተደረገ ነው ማለት ነው። አንዳንዶቹ እንግዲህ ሞር ኦፍ የሚሊተሪ እንደሆነ በማህበራዊ ሚዲያ ላይ ያወራሉ። እንደዛ ሊሆን አይችልም፣ ምክንያቱም በወቅቱ የነበረው አጠቃላይ ሁኔታ ምክንያቱም ለምሳሌ ከህግ ማስከበሩ በፊት ሲነገር የነበረው ነገር ምንድን ነው? አንድ መርፌ አታወጡም ነው የነበረው። ያ ሁሉ መሳሪያ ሲወጣ፣ ያ ሁሉ ምናምን ሲወጣ እንግዲህ ምንድን ኖርማሊ የከፍተኛ ሁኔታ ቢኖር ኖሮ ሊያወጣ አይችልም። ትልልቅ የጦር መሳሪያዎች መቀሌ ላይ ሲነገር እንደነበረው አብዛኞቹ የኢትዮጵያ መሳሪያ የነበረው እዛ ነው። ያ ሁሉ መሳሪያ ሲወጣ ምንድን ነው ሊሆን የሚችለው? ምክንያቱም ከዛ ፊትም ሲነገር የነበረው ነው ከዚህ ክልል አንድ መርፌ አይወጣም ነው የነበረው። ያን ሁሉ ግን እንደዛ ቢሆን ኖሮ ለምሳሌ አሁን እንደሚነገረው ፕሮፓጋንዳ ቢሆን ኖሮ ሊወጣ አይችልም አንድ መሳሪያ ማለት ነው። ግን ጠቅላይ ሚኒስትሩም በግልጽ አሁን ሲገልጹ እንደነበሩት እንደዚህ አይነት ነገሮች ወታደራዊ ነገሮች ሚስጥራዊ ናቸው። ለምሳሌ አሁን ዛሬም ሲያቀርቡ ነበረ ይሄ ነገር ከወር በፊት እንደተጀመረ ቀስ በቀስ የማውጣት በአራቱም ግንባር ቀስ በቀስ የማውጣት ሁኔታ እንደነበረ አሳይተዋል። ምክንያቱም እነዚህ ነገሮች በግልጽ የሚነገሩ አይደሉም። ምክንያቱም ማንም ሀገር ብሔራዊ ደህንነቱን እያንዳንዱ በተለይም ወታደራዊ ነገሮች የሀገሩን ሕዝብ ኖርማሊ ጥቅም መብት ብሔራዊ ደህንነት የሚያስጠብቅ መልኩ መሆን አለበት ማለት ነው። ስለዚህ እነኚህ ወታደራዊ፣ ፖለቲካዊ እንደገና ደግሞ ይሄ ከዓለም አቀፉ ጋር በተያያዘ ዲፕሎማሲያዊ ሁኔታዎች እነኚህ እንደ አንድ የሚነሱ ነው። በዓለም አቀፍም ሁኔታ ብዙ ጊዜ ባይላተራልም አለ፣ በሶስትም በጋራ ሊሆን ይችላል፣ ካልሆነ ግን ዩኒላተራል። የኢትዮጵያ ግን ደግሞ በዩኒላተራል ሲስፋየር የሚባለው ነው። አላማው ግን ዞሮ ዞሮ አሁንም የሰብአዊ ቀውስ እንዳይከሰት የወደፊት ሁኔታ እንዲስተካከል ያለመ ነው ማለት ነው። ልክ ነው። ይሄ አንዱ በጣም የሚያስቆጨው ነገር ይሄ ነው። እንደውም ዛሬ ምን ብለው ነው የገለጹት? ከፍየሉ በላይ ነው ለቅሶ፣ ከፍየሉ በላይ ነው ምናምን የሚለው ነገር ማለት ከደረሰው በላይ ነው እንትኑ። ግን ብዙ ጊዜ ስናየው ለምሳሌ የተባበሩት መንግስታት ኢትዮጵያ እንደ ሀገር ሜምበር ነች። አሁን በዓለም አቀፍ ሕግ አጠቃላይ ስትወስደው ዩኤን ቻርተር መርሆች አሉት። የመጀመሪያው አንደኛው መሰረታዊ መርህ የሚባለው ነን ኢንተርቬንሽን ነው። ማንም ሀገር በሌላ ሀገር ጣልቃ እንደማይገባ በግልጽ ነው የሚያስቀምጠው ማለት ነው። በአፍሪካ ሕብረት ቻርተርን ብትወስደው አሁን በኤዩ ቻርተር ላይ በግልጽ የተቀመጠ ነው ነን ኢንተርቬንሽን። ስለዚህ ማንም ሀገር ይሄ አንደኛው መሰረታዊ ነጥብ ነው ማለት ነው። ሀገሮች ሶቨርኒቲያቸውን ወይም ደግሞ ቴሪቶሪያል ኢንቴግሪቲያቸውን በተመለከተ በማንም ሀገር ሊመሩ እንደማይችሉ፣ ማንም ሀገር የሶቨርኒቲውና ቴሪቶሪያል ኢንቴግሪቲውን የመጠበቅ መብት እንዳለው ነው የሚያስቀምጠው። ግን በዚህ በተጻራሪ መልኩ በተለይም በባለፉት ጊዜያት የነበረው በተለይም በአሜሪካ ይሄ ብዙ ጊዜ ሲፈጸም የነበረ ነው። ብዙ ጊዜ አሜሪካን እንደ አጠቃላይ የዓለም ፖሊስ ጠባቂ ብዙ ጊዜ እንደዛ አድርጎ የማየት ቴንደንሲ አለ እና ይሄ በግልጽ አንደኛ ከዩኤን ቻርተር የወጣ ነው።
በእንትን ደረጃ ምክንያቱም ጣልቃ ገብነትን ይከለክላል። ለምሳሌ አንድ ጦር ሰራዊት ከትግራይ ክልል ይውጣ እንደዚህ ማለት ይሄ መጨረሻ ማንዴቱ የስቶኬጅ ምክር ቤት ነው። ለምሳሌ በሀገር ደረጃ ይሄ ስልጣን ማንዴት ለዚህ ሀገር ለዋላዊ መንግስት መሆኑ በዚህ የተሰጠ ነው። ነገር ግን ብዙ ጊዜ አንድ ነገር ማወቅ ያለብን ነገር ማንንም ሰው ሲዋጋ ለራሴ ጥቅም ነው ብሎ አይልም፣ የሆነ ሽፋን ይፈልጋል። ይሄ ነው ትልቁ ነጥብ ማለት። ለምሳሌ የሆነ ሰው ሲመጣ አንተ ጋር እኔ ላንተን ላድን ነው ብሎ ነው እንጂ የሚመጣው በግልጽ የኔን ጥቅም ላስከብር ነው አይደለም። በተለይም ይሄ ነገር ለምን መጣ ሲባል በዋነኝነት አሁን የኢትዮጵያ ከህዳሴ ግድብ ጋር በተያያዘ በግልጽ ሰምተናል። በትራምፕ ዘመን ከግብጾች ጋር በግልጽ ወግ ነው መግለጫ የተሰጠበት ሂደት። ስለዚህ ቀጥታ ያለውን እንትን ከማቅረብ ይልቅ በተዘዋዋሪ መንገድ በህዝቦች ስም፣ ምክንያቱም ይሄ በብዛት ሲደረግ የነበረ ነው። ለምሳሌ በብዛት ሲተች የነበረው በፊት የነበረው ለምሳሌ ቀጥታ ገብተው ጣልቃ መግባት ነው የነበረው በፊት የነበረው ትሬንድ። ሁለተኛው ደግሞ ወደ መፈንቅለ መንግስት ተገባ። ለምሳሌ መፈንቅለ መንግስት ይደረጋል ለማሊ ለምዕራባውያን የማይመች መንግስት ከመጣ በተቻለ መጠን በመፈንቅለ መንግስት። ብዙ ጊዜ እንደውም ይሄ በእንትን የሚገለጸው ምንድን ነው እንዲሁ ምርጫ ምናምን ከተደረገ በኋላ የሆነ አካል ያ ታዛዥ ካልሆነ በተለያየ መንገድ እንዲወገድ ነው የሚደረገው። ስለዚህ ሶስተኛው አካልም አሁንም አንዱ የተደረገው ይሄ ነው። ስለዚህ የነበረው የዓለም አቀፍ ጫና እንትኑ ሲቀርብ ኖርማሊ በሰብአዊ ቀውስ አለ ሁማኒታሪያን አሲስታንት መኖር አለበት እንደዚህ ብሎ ነው። ግን ሪል ኢንተረስቱ ምንድን ነው? በአንድ በኩል ይሄ ፍራቻ ነው እኔ አሁን የሚሰማኝ። ለምሳሌ ስትራቴጂክ ዶሚነንስ ይኖራል ብሎ ፈርተዋል። ለምሳሌ ኤርትራና ኢትዮጵያ አንድ ላይ መሆን ይሄ ሆርን አፍሪካ የምንለውን የአፍሪካ ቀንድ የምንለውን ያለንን የበላይነት እናጣለን። ምክንያቱም የኤርትራና ኖርማሊ የኢትዮጵያ ማህበር የነበረውን ምክንያቱም ስትራቴጂክ ዶሚነንስ ያንን እናጣለን የሚል ነገር ነበረ። ሌላኛው ደግሞ በአንድ በኩል ሊታይ የሚችለው በተለያየ ወቅት ከአሁን በፊት በነበረው የትስስርም ጥቅም ሊሆን ይችላል። ለምሳሌ በብዛት በፊት ሲነገር የነበረው ለምሳሌ ካፒታል ፍላይት ነበረ ኢትዮጵያ ውስጥ መንግስት ምንም ሲጠይቅ እንደነበረ እና እንዳልተነገረው ሲናገር ነበር። በብዙ ቢሊዮን የሚቆጠር ገንዘብ ወደ ውጭ ሀገር ተሰዷል ኖርማሊ እዚህ ሀገር። ስለዚህ በተለያየ መልክ በአንድ በኩል ዝም ብለህ ስታየው የዛም ቴንደንሲ አለው። እነኛ ነገሮች በተለያየ መንገድ መንግስት ጠይቆ ያንን ነገር እንትን ማድረግ አልቻለም። ስለዚህ በነበረው የትስስር ሁኔታ እንዲቀጥል የሚፈለግ ሁኔታ አለ። ምክንያቱም ኢቨን እንደው አጠቃላይ ስታየው ኢቨን የምርጫው ሁኔታን ራሱ ሲቃወሙ ነው የነበረው። ምርጫ እንግዲህ ለአንድ ሀገር ምርጫ ካልተደረገ ሲባል ነው የነበረው በከፍተኛ ሁኔታ ፕሮፓጋንዳ ሲደረግ የነበረው ምርጫ ማድረግ አለበት እንደዚህ እንደዚህ። ምርጫ ደግሞ ላድርግ ሲል አይ ምርጫ ማድረግ የለብህም፣ ምርጫ ደግሞ ከተደረገ በኋላ አሁን ደግሞ ሁሉንም ሰብስባችሁ አውሩ፣ እንትኑ መቆሚያ የለው ማለቂያና ማብቂያ ያለው አይመስልም። እና አጠቃላይ ግን ሁኔታውን ስታየው መርሳት ያለብን ለምሳሌ የአሜሪካውን በለው የአውሮፓ ህብረትም በዋነኝነት የውጭ ሀገር ፖሊሲ ፎሪን ፖሊሲ ሲቀረጽ ማንም ሰው እንደሚያውቀው የዛን ሀገር ብሔራዊ ጥቅም ለማስከበር ነው። ስለዚህ እንትኑ ሲወራ ሲገለጽ በሰብአዊ መብት ሽፋን በሰብአዊ መብት ቀውስ እንደዚህ ነው የሚነገረው። ነገር ግን የአሜሪካን የውጭ ጉዳይ ፖሊሲ ማንም ሰው ላነበበ ሰው በግልጽ እንደሚያሳየው የሚደረገው ማንኛውም ነገር እንደውም ዘላለማዊ ጥቅም የለም፣ ኖርማሊ ዘላለማዊ ወዳጅ የለም፣ ዘላለማዊ ጥቅም ነው ያለው። ስለዚህ እያንዳንዱ ነገር ሊተነተን የሚችለው ከብሔራዊ ጥቅም አንጻር ነው እንጂ ኖርማሊ ለሌላ ሀገር ካለ መሲህነት ወይም ደግሞ ለጋሽነት አንጻር አይደለም ማለት ነው። ነገር ግን ማንኛውም ሰው ደግሞ ሲመጣ የሆነ ነገር ሲያደርግ ለጥቅሜ ነው ብሎ መምጣት አይችልም፣ ለሌላ ሰው እንትን ብሎ ነው። እና ኖርማሊ አንዳንድ የተደረገው ምክንያቱም ጦርነት የሚደረግበት ጊዜ አንዳንዴ በግልጽ ይታወቃል። ምክንያቱም ምንም ነገር አይከሰትም ሊባል አይችልም። ዛሬም ጠቅላይ ሚኒስትሩ የሚናገሩበት ጊዜ ሙሉ ለሙሉ አልካዱም። ያሉት ነገር ምንድን ነው? እንትኑ ተጋኖ በተለያየ መንገድ ተጋኖ ቀርቧል። ሁለተኛው ደግሞ በጣም የሚያናደውና የሚያበሳጨው ምንድን ነው? ስር መሰረቱ ለምንድን ነው ወደዚህ ውጥንቅጥ ውስጥ የገባ ነው? ይሄ ነው አንደኛው ነጥብ። ለምሳሌ አንድ ነገር ስታብራራ ሁልጊዜ የሚባለው ምንድን ነው? ችግሩን ከምንጩ ማድረቅ ነው። ኖርማሊ ማንም ሀገር ለምንድን ነው ወደዚህ ውስጥ የተገባው የሚለውን ነገር በፍጹም አያብራሩ። ምክንያቱም ለሰብአዊ መብት የቆመ አካል ካለ ለምሳሌ በማይካድራ የተፈጸመውን ሰሜን እዝ ላይ የተደረገውን ነገር ማውገዝ አለበት። እንደ አዘርዋይስ እስከ ዛሬ የዓለም አቀፉ ስታንዳርድ አንደኛ የሚተቸው ምንድን ነው? ይሄ ኦርዌሊያን ስትራቴጂ የሚባለው ይሄ የጆርጅ ኦርዌል አንዳንዶች ይበልጥ እኩል ናቸው፣ ሰው ሁሉ እኩል ነው፣ አንዳንዱ ግን ይበልጥ እኩል ነው። የሆነ ነገር ሲሆን ያ በጣም ይገናል። ለምሳሌ የሆነ ሀገር ግን ሲሆን ምንም ነገር አይነገርም። ለምሳሌ ስናይ ነበር ከእስራኤል ጋር በተያያዘ
ፓሊስቲኒያን ስንት ነገር ሲደረግ ነበር ማንንም ሰው እንትን አልተደረገም እንዳስጠባቂ ካነሳው ግን በከፍተኛ የብዙ ሀገራት ሁኑን ኢቭን ሰልፍ ይወጡ ሲገልጹ ነበር ማን አነሳ ግን የዓለም አጠቃላይ ሁኔታ ስታየው ይሄኛው ይሄ አሁንም በኦርዌሊያን ስትራቴጂ ይሄ በደብል ስታንዳርድ የሚመራ መሆኑ ነው ምክንያቱም ሲፈልጉ ምንም መርህ አልባ የሆነ ነገር ነው የነበረው ስለዚህ ስር መሰረቱ ቢነሳ ኖሮ ለዛውም ኮቪድ ባለም በመጣበት አንበጣ ገብቶ ብዙ ነገር ዛሬም ሲገልጹት ነበር ያለው ለምሳሌ አንደኛው ቻሌንጅ በተለይም ከኢኮኖሚ ጋር በተያያዘ እነኚህ ነገሮች አድርጋ ኖርማሊ ኮቪዱ ባንድ በኩል ያንበጣ እንደገና የጎርፍ እነኚህ ነገር በዋነኝነት አሁን ላለው ለምሳሌ ለኢንፍሌሽኑ ከፍተኛ አስተዋጽኦ እንዳደረጉ ነገር ነው ሲያብራሩት የነበረው እና ይሄንን ስር መሰረቱን ሳታነሳ ዞሮ ዞሮ ኢፌክቱ ላይ ብቻ ነው የሚያወሩት አሁን ለምሳሌ ባለፈው ሴኔት ሪዞሉሽን 97ን ስታነባው ምንም ስለ ሩት ኮዝ አያነሳም ስለ ማይካድራም አያነሳም የስለ ሰሜንዝ አያነሳም መጨረሻ ላይ ግን ሄዶ በህግም ስትወስነው መጀመሪያ ኢንቨስቲጌሽን የሚደረገው አንድ ሰው ለዚህ ጭቅጭቅ ወይም ለዚህ ጥል ለዚህ ድብድብ መነሻው ማን ነው ምክንያቱም የችግሩ ምንጭ ማድረግ ነው የሚባለው መፍትሄውንም ለማምጣት ከየት ተነሳ ስለሱ ምንም ነገር አይገልጹም ስለዚህ ባንድ በኩል ቶታሊ ባያዝድ ነው እንትኑ ግን ስታየው ዞሮ ዞሮ ለምን መጣ ሲባል አሁንም ከአባይ ጋር እንዳልኩት አንደኛው እሱ ነው ማጠንጠኛው ሌላኛው ደግሞ የስትራቴጂክ ዶሚናንስ ምክንያቱም ይሄ ቀንድ ኖርማሊ ሆርን አፍሪካ የሚባለው የአፍሪካ ቀንድ የሚባለው በበላይነትን የመቆጣጠር ያንን ኮንትሮል የማድረግ ፍላጎት አለ ለረጅም ጊዜ ነበረው ይሄ ነው ስለዚህ የሚፈልገው ምንድነው ታዛዥ የሆነ ደካማ መንግስት እንዲፈጠር በማንኛውም መንገድ ምክንያቱም ለምሳሌ ሽግግር መንግስት ይባላል ብዙ ጊዜ ሽግግር መንግስት ይባል ብዙ ጊዜ በእንትን ደረጃ በጣም ዊክ ነው ስለዚህ በተለያየ መንገድ የሚታዘዝ ሁሉም ነገር አድርግ ሲባል ሶማሌ ግባ ሲባል ሄዶም ይገባ ምን ሲያድርግ ሲባል የሚታዘዝ የሆነ ዊክ የሆነ ገቨርንመንት እንዲፈጠር የሚፈልግ ነው ምክንያቱም በግልጽ ሂዱና ተደራደሩ ሲባል አይ መንግስት በፊትም አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ሲገልጹት ነበር እኛ በብሔራዊ ጥቅማችን ላይ አንደራደርም መንግስት በአባይ ጉዳይ ላይ ያያዘው አቋም በግልጽ የሀገራችንን ጥቅምና መብት በሚያስከብር መልኩ ነው የምናደርገው ምክንያቱም ይሄን ነገር እንነሱ ትልቅ ውርደት ነው ምክንያቱም ራሱን እንደ ፖሊስ እንዳለማቀፍ ፖሊስ የሚቆጥር አካል ሂድና ተደራደር ሲል እሺ ብለህ ካልልክ መጨረሻ ላይ የሚሆነው ነገር ይሄ ነው ስለዚህ አንደኛው ነገር ከአባይ ጋር በተያያዘ በተደጋጋሚ ሲገለጽ የነበረው እንደዚህ አድርግ ስለዚህ በአንተ ደግሞ እንደ ሀገር ደግሞ ማንም መንግስት ማድረግ ያለበት ብሔራዊ ጥቅሙን አሳልፎ መስጠት የለበትም በድርድር ሽፋን ወይም ደግሞ ያንን ብሔራዊ ጥቅሙን አሳልፎ የሚሸጥ ከሆነ ህዝቡን ክዷል ማለት ነው ስለዚህ በዛ በኩል ግን የሚፈልገው ነገር ያንን ነገር አድርገ የነሱን ጥቅም እንድታስከብር በግልጽ ምንድነው ተንበርከክና ልግዛህ ማለት ነው ይሄ ማለት ደግሞ ይሄ ነው በግልጽ አንዱ ለዋላዊነትን ይጥሳል በሌላ በኩል ደግሞ ይሄ ሁሌ የሚነሳው የፖሊሲ ነጻነት ለምሳሌ የፖሊሲ ነጻነት እንዳይኖር ያደርጋል ለምሳሌ ሄድና የውጭ ባንኮችን አስገባ አሁን አንድ ሀገር እንደዚህ ሲታዘዝ ለምሳሌ በግልጽ ፖሊሲ ነጻነት አሁን የሚባለው ይሄ ነው በግልጽ ማንኛውም ድርድር ግን እዚህ ሀገር መቃኘት ካለበት ከብሔራዊ ጥቅም አንጻር ነው ምክንያቱም መንግስትም እያደረገ ያለው በአባይ ላይ የሚደረገው ማንኛውም ድርድር የኢትዮጵያን ጥቅምና መብት ያስከበረ ነው መሆን ያለበት ስለዚህ ድርድር የሚደረግበት ጊዜ የብሔራዊ ጥቅማችን አሳልፈን አንሰጥም ነው እነሱ ደግሞ ብላይንድ ሊንትን ካደረግ የእነሱን ከተቀበልክ ስለዚህ አንደኛው ነገር ይሄ ነው በዋነኝነት ማለት ነው ትልቁ ግን ይሄ ስትራቴጂክ ዶሚናንስ የሚባለው አንዱ ነው ምክንያቱም ዝም ብለን ስናየው እኮ ያኔ 2007 የተደረገው ምርጫ እኮ በከፍተኛ ነጥብ ሲሰጠው ነበር የሚያስበው ምክንያቱም በአንድ በኩል 100% የተገኘው ውጤት ነው እንዴት ነው ሊሆን የሚችለው ደብል ስታንዳርድም ነው በተለያየ ወቅት ለምሳሌ ከአኝዋክ ጋር በተያያዘ አኝዋኮች በጣም ሲጨፈጨፉ ነበር በዛ ወቅት ግን ምንም መግለጫም አልነበረም እንደዚህ አይነት ነገሮችም አልነበረም ለምሳሌ የቪዛ አገዳ እንደዚህ ነገሮች አሁን በእነሱ ጊዜ ኢቨን አስተውሳለሁ እነ ግሪኮሪ ስታንተን ጋር ሄደዋል ይሄ ጄኖሳይድ ዋች እዛ ሁሉ ፔቲሽን ኢቨን ቀርቧል መጨረሻ ላይም በዛ ተናደው እንደውም ጠቅላይ ሚኒስትር መለስ በወቅቱ ቪኦኤን ጃም እናረጋለን እስከ ማለት የደረሱበት ምክንያቱም እንትኑ ወደዛ ሲደረግ የነበረ ግን ምንም ኢንቨስቲጌት አልተደረገም ምንም ነገር አልተወሰደም ስለዚህ እንትኑ ልክ ዛሬ ጠቅላይ ሚኒስትሩ እንደገለጹት ነው ማለት ለቅሶ ከፍየሉ በላይ ነው የሚለው ነገር ያ ከተደረገው እንትን በላይ ነው ነገር ግን በግልጽ ያለማቀፉ ጉዳይ አብዛኛውም ህዝብ መረዳት ያለበት እውነት ለህዝብ አዝኖ ነው ወይ ምክንያቱም በወቅቱ እንደውም አንዳንዴ ስታየው በተለይም የአሁን ቲፒኤልኤፍ ፋይል ስትወስደው አስታውሳለሁ ይሄ የሲቪል ሶሳይቲ አዋጅ ሲወጣ በግልጽ ነበረ ዘለፋ የነበረው
ፍርፋሪ የሚጠሉላቸው እናም እየተባለ ነበር የሚሰደበው። አንዳንዴ ስታየው ምክንያቱም እነሱን በግልጽ እየዘለፉና እንትን የሚያደርጉ የነበሩ ናቸው። ስለዚህ እንደዛ በመቆርቆር ነው ወይ ኖርማሊ በግን በጃዙር በተለያየ መልክ የውጭ ኃይሎች በተለይም የግብጽ እንትን ምክንያቱም የግብጽ ትልቅ ስትራቴጂክ እንትን ጥቅም ስላለ ያንን በሚጎዳ መልኩ አሁንም ኢትዮጵያን የግጭትና የብጥብጥ ማዕከል አድርጎ በፍጹም ኖርማሊ ወደ ብልጽግና ወደ ልማት እንዳታመራና ለግብጽ ከፍተኛ እንትን እንዳትፈጥር ይሄንን በተለይም የግድቡን ጉዳይ ተደራደሩ የሚለውን ነገር ያንን አሳልፎ ለመስጠት ነው። እንዳጠቃላይ እንግዲህ አሁን እንግዲህ ትልቁ ነገር በኢትዮጵያ ውስጥ እንግዲህ እንደ አላማም ተደርጎ የነበረ ሁለት ነው። ምርጫውን ማካሄድ ትልቁ አንደኛው ተይዞ የነበረ ነው። ሌላኛው ደግሞ የህዳሴ ግድቡን ሁለተኛ እንትን መሙላት ነው። ስለዚህ ይሄ አሁን መደረግ አለበት ብዬ ማስበው ይሄ ኢንክሉሲቭ የሆነ ዲያሎግ ማድረግ አሁን እንደ እንትን ችግር የለውም ምርጫው ከተደረገ በኋላ። ነገር ግን ምርጫውን ኮምፕሮማይዝ በማያደርግ መልኩ መንግስት ለምሳሌ ምን ማድረግ አለበት ሲናገሩ ነበር በግልጽ ሰሞኑን ምክትል ጠቅላይ ሚኒስትር አሁን የውጭ ጉዳይ ሚኒስትር ደመቀ መኮንን ሲያወሩ ነበር ኢንክሉሲቭ የሆነ ዲያሎግ እንደሚያደርግ ነበር። ስለዚህ አንደኛውም ሶሉሽን አንዱ እሱ ነው፣ በጋራ ሆኖ የኢትዮጵያን ችግር መፍታት። ምክንያቱም ሁሉንም ሊያጠቃልል አሁን በቅርቡም ጠቅላይ ሚኒስትራችንም ያንን ሲገልጹ ነበር፣ ሁሉንም የሚያካትት ኃይል መንግስት ሆኖ ከሆነ ሁሉንም የሚያካትት እንደሚያስገባ፣ ከዝቅተኛው እስከ ከፍተኛው ሰዎቹን አብሮ ሊያስገባ እንደሚችል ይሄ አንደኛው ነው። ምክንያቱም እንደ ሀገር ከሆነ እንደ ሀገር የኢትዮጵያ ችግር ሊፈታ የሚችለው ሁሉም በጋራ ሲቆም ነው። ይሄ አንደኛው ነጥብ ነው። ስለዚህ ኢንክሉሲቭ የሆነ የፖለቲካል አሬንጅመንት መኖሩ አንዱ መሰረታዊ ነጥብ ነው። ምክንያቱም የውጭ ኃይልም ብዙ ጊዜ እኮ የሚያጠቃ በውስጥ ባለው ችግር ነው። ለዛም ነው ለምሳሌ ብዙ ጊዜ በጣም ታዋቂው የኪሲንጀር የሚለው ነገር አለ፣ የውጭ ፖሊሲ ከውስጥ ይጀምራል የሚለው። ስለዚህ የውጭ ፖሊሲ ከውስጥ ይጀምራል ማለት ብዙ ጊዜ የውጭ ኃይል በውስጥ ነው ቦርቦሮ የሚመጣው ማለት ነው። ስለዚህ የጉድ ጎቨርናንስ ችግር ካለ፣ በፖለቲካ መለያየት ለምሳሌ ፖለቲካል ዲቪዥን ካለ፣ ኖርማሊ በብሔራዊ ጥቅማችን ጉዳይ ላይ በጋራ ካልቆምን የውጭ ኃይል ያንን አስታኮ ይገባል ማለት ነው። ለዚህም ነው የውጭ ፖሊሲ ራሱ ከውስጥ ይጀምራል የሚባለው። ስለዚህ የመጀመሪያ አሳይመንት መሆን ያለበት ምንድን ነው? በተቻለ መጠን ኢንክሉሲቭ የሆነ ለምሳሌ በተለያየ ሁኔታ አሁን ለምሳሌ ቦርዶች አሉ። አሁን መንግስት በግልጽ አድርጓል። አሁን የፕሮፌሰር በየነ ጴጥሮስን ስትወስደው፣ የዶክተር አረጋዊ በርሄ ስትወስደው፣ ሁለቱ አሁን እንደ ፓርቲ አባል ሆኖ አይደለም። ያኛው የትግራይ ዲሞክራሲያዊ ፓርቲ ነው፣ በዚህ በኩል ደግሞ የኢትዮጵያ ሶሻል ዲሞክራሲ ፓርቲ ነው። የተለያየ ፓርቲ ቢሆንም መንግስት ወደ ሊደርሺፕ አመጥቷቸዋል። ስለዚህ አንደኛው መፍትሄ የማስበው አሁንም ቢሆን ኖርማሊ መንግስት ይህንን ስትራቴጂ መጠቀም አለበት ብዬ አስባለሁ። ምክንያቱም አንድ ሰው በተለያየ መልኩ ምክንያቱም ማንም ሰው ለሀገሩ እዚህ ሀገር ለምሳሌ በተለይ ምርጫው ላይ የተሳተፉ ኃይሎች ለኢትዮጵያ የሆነ ነገር ለማድረግ ነው ኮንትሪቢዩት ያደረጉት። ስለዚህ በዚህ መልኩ በተለያየ መልኩ እነሱን ኃይሎች ቢያሳትፍ ኢንክሉሲቭ የሆነ ዲስከሽን ቢደረግ አንዱ መሰረታዊ ነጥብ ነው። ምክንያቱም ይሄኛው ነገር ከተመለሰ የውጭ ኃይል ይቆማል። ይሄ ሁሌ ሲባል የነበረ ነው። ፊትም ለምሳሌ የውጭ ኃይልን በለው የሀገር ውስጥም ሁሌ ክፍተት የሚያጋጥመው ምንድን ነው? በህዝብ ሲደገፍ ነው አይደለም። ስለዚህ በህዝብ እንዳይደገፍ ደግሞ ይሄንን ነገር አድሬስ ማድረግ ያስፈልጋል። ለዛም ነው ለምሳሌ ሁሌ ይነገራል፣ ይሄ የሲኒ ውስጥ ማዕበል ነው፣ በህዝብ ሲደገፍ ነው እንትኑ ከፍተኛ የሚሆነው። ካልተደገፈ ግን የሲኒ ውስጥ ማዕበል ነው የሚሆነው፣ ስቶርም ኢን ቲ ካፕ የሚባለው። ስለዚህ ይሄን ማጠንጠኛ ተወስዶ እያንዳንዱትን ማለት ኢንክሉሲቭ የሆነ ሁሉንም በሚያካትት መልኩ መንግስት አሁን ሲያደርግ ያንን ነገር ማድረግ፣ ሁለተኛ ደግሞ እንደ ህዝብ ደግሞ ማንም ነገር መታወቅ ያለበት ፖለቲካ ፓርቲዎችም ሁሉም ነገር ኖርማሊ ከሀገር በታች እንደሆነ እኔ አሁን በግሌ አንድ ሰው ፓርላማ ሲገባ እንደዛ ቃለ መሀል ለማድረግ አለበት ብዬ አስባለሁ። ኖርማሊ ማንም ፓርቲ ወይም ግለሰብ ከሀገር በታች ነኝ ብሎ ማሰብ አለበት። ይሄ አንደኛው ነጥብ ነው። ብዙ ጊዜ አንዱ ችግሩ ይሄ ነው። እኔ ከሌለው ኖርማሊ ሀገሪቷ ትፍረስ፣ እኔ ካላሸነፍኩ እንደዚህ ይሁን። ነገር ግን መታወቅ ያለበት ለምሳሌ በተለምዶ ሁሌ ይባላል ማንም ሰው እዚህ ድርጅት ከስራው በታች ነው። ይሄ ነው አንዱ የሚነገረው። ምክንያቱም ስራ ነው ለምሳሌ የአንድ ድርጅት ትልቁ ነገር ከስራው በታች ነው እንደሚባለው ኖርማሊ። ምክንያቱም ሀገር ከሌለ በሌለ ስልጣን የሚያዝ ምንም አይነት መንግስትም አይኖርም በሌለ ሀገር። ስለዚህ ይሄ አንደኛው ማስመሪያው ነጥብ ነው። የፖለቲካ ፓርቲውም ማወቅ ያለበት መርሳት የለበት ነገር ይሄ ነው። ኖርማሊ በሌለ ሀገር የሚያዝ ስልጣን የለም። ስለዚህ ብሔራዊ ጥቅም ላይ በተያያዘ የጋራ መግባባትና ብሔራዊ አንድነት ያስፈልጋል። ይሄ አንድ ነው። ሌላኛው ደግሞ በተለይም አሁንም ለምሳሌ ለውጡም አንደኛው እንደ ቻሌንጅ ሲነሳ የነበረው የኢኮኖሚ ጉዳይ ነው፣ ይሄ ከኑሮ ውድነቱ ጋር በተያያዘ። ምክንያቱም እነኚህ ነገሮች ወደ
ግሪቬንሲ ቀደም እንደተባለው ለምሳሌ የጉድ ጎቨርነንስ ጥያቄዎች ያመራሉ። ስለዚህ የኢኮኖሚ ጥያቄ ለአንድ አፍታም መረሳት የለበትም። ለምሳሌ በገጠር አካባቢ ያለው ሁኔታ ብንወስድ አሁን ብዙ ያለማ መሬቶች አሉ። የመንግስት አሁን ትልቅ ትኩረት ማድረግ ያለበት እነኛን ያለማ መሬቶች አልምቶ ለወጣቱ መስጠት። ምክንያቱም ከፍተኛ የሆነ ስራ አጥነት ካለ በአንድ ሀገር ውስጥ ከፍተኛ የሆነ የኑሮ ውድነት ካለ አሁንም ዞሮ ዞሮ እንደ ሀገር ቀውስ ነው የሚፈጠረው ማለት ነው። ምክንያቱም ካልኩሌሽን መጨረሻ ላይ ምንድነው የሚሆነው? አይ በረሃብ ከመሞት በጥይት ልሙት የሚል እንዲፈጠር ነው የሚሆነው። ይሄ ነገር እንዳይሆን ምን መሆን አለበት? የመጀመሪያው ነገር መሆን ያለበት የኢኮኖሚ ጥያቄ ሁሌ ብሔራዊ አጀንዳ መሆን አለበት በእንትን ደረጃ። ምክንያቱም ያኔም ሲወራ የነበረው ከለውጡ ጋር በተያያዘ በብዛት ለፖለቲካው ከፍተኛ ትኩረት ተሰጠና ኢኮኖሚ እንደውም ተዘንግቷል። አንዱ እንደውም ሲነገር ነበር ምን አለ ፖለቲካው ጠንዝቶ ኢኮኖሚው ተዘንግቷል። በደንብ የሚገልጽ ቋንቋ ይመስለኛል። ፖለቲካው ነው ማለት ጠነዛ፣ ኢኮኖሚው ግን ቶታሊ ተረሳ። ምክንያቱም እንደ ሀገር ግን ስንት ሚሊየን ህዝብ አሁንም ሴፍቲ ኔት የሚጠብቅ ካለ ትልቁ ማጠንጠኛና ዋና ትኩረት መሆን ያለበት የኢኮኖሚ ጉዳይ ለአፍታም መረሳት የለበትም። በሚዲያም ለምሳሌ የተለያዩ የመንግስት ሚዲያም የግል ሚዲያም ይሄ መደረግ አለበት። በዋነኝነት ግን አሁን ለምሳሌ በገጠር አካባቢ ያልኩት ያለውን ይሄ መሬት ማልማት ምክንያቱም ያለማ ስንት ሺ መሬት እያለ በተለይም አሁን የእርሻ ወቅቱ እንደመሆኑ እያንዳንዱ መሬት መልማትና ወደ እንትን መገባት አለበት። ይሄንን እንደ ትልቅ ኖርማሊ የህዝብ ንቅናቄ ፈጥረው እዛ ውስጥ መደረግ አለበት። ምክንያቱም የፉድ ሴኩሪቲ አጀንዳ ለምሳሌ በብዙ ሀገሮች እንደ ሱናሚ ነው የተቆጠረው። የምግብ ዋስትና አጀንዳ በጣም ትልቅ አጀንዳ ነው። ምክንያቱም ወደ ቀድሞ ኮንክሉዥን ነው የሚመጣው ማለት በረሃብ መሞት ለማንኛውም ህዝብ ማለት ነው እንደ ትልቅ ውርደት ነው። ስለዚህ ምንድን ነው መሆን ያለበት? ኢኮኖሚን እንደ ትልቅ አጀንዳ እያንዳንዱ የክልል መንግስትም ሊሆን ይችላል የክልል ፕሬዚዳንት፣ የፌዴራል መንግስትም ይህንን ነገር በተለይም ከኑሮ ውድነት ጋር በተያያዘ ከኢኮኖሚ ጋር በተያያዘ የሁል ጊዜም አጀንዳ መሆን አለበት። የስራ እድል ለመፍጠር ኖርማሊ ያለውን የኑሮ ውድነት ለመቅረፍ ምክንያቱም እነኚህ ነገሮች ናቸው ማንም ሰው ለምሳሌ ወጣቱንም በተለያየ መንገድ መሳሪያ እንዲሆን የሚያደርገው። ይሄ ነገር ከሚቀረፍ ከሆነ ማንም ሰው ወደዚህ ሊመጣም አይችልም። ስለዚህ በዋነኝነት ስትወስደው ይሄ በፊትም 2008ም ሲነገር የነበረው ያለማ መሬት አለን፣ እነኝን ያለማ መሬት ለወጣቱ መስጠት አለብን። ምክንያቱም በገጠር አካባቢ ትሄድ አሁንም ብዙ ወጣት ህገ መንግስቱ በግልጽ ያስቀምጣል መሬት የማግኘት መብት አለ ይልሃል፣ ግን ያን ነገር ባለመምጣቱ ወደ ከተማ ይመጣል። የከተማ ኦልሬዲ ደግሞ በአንኤምፕሎይመንት የተመታ ነው። ብዙዎች ማስተርስ ይዘው ዲግሪ ይዘው ስራ የላቸውም። ስለዚህ ምንድን ነው ሊሆን የሚችለው? ይሄ ስራ የሌለው ሀይል በማንኛውም መንገድ ወደ ጥፋት ሊሰማራ ይችላል። በማህበራዊ ሚዲያ ላይም ብለው በተለያየ መንገድ ለሌሎች ሀይሎች መሳሪያ ይሆናል። ስለዚህ ምንድን ነው መሆን ያለበት? ይህንን ሀይል በገጠር አካባቢ ያለውን በግልጽ ወደዛ ዘመቻ ፈጥሮ ንቅናቄ ፈጥሮ ያለማውን መሬት አልምቶ ወደዛ እንዲሆን ለወጣቱ ገጠር ላለው ወጣት በዋነኝነት ያንን የስራ እድል መፍጠር ነው። ከተማ ውስጥም ላለው በዚህ ረገድ ይህንን የሚቀርፍ ስራ መስራት ነው። ስለዚህ ኢንክሉዚቭ የሆነ ዲያሎግ ከተደረገ ኢኮኖሚ ላይ የሚተኮር ከሆነ የውጭ ሀይሉም ጥያቄ ኖርማሊ ኦልሞስት ይቀንሳል። በአንድ ወቅት የሚነገር ነገር አለ። ምንድን ነው የኢምሬቱ ንጉስ ነው ምንድን ነው ያለው? ለምሳሌ በፍጥነትና በብቃት መሮጥ ያልቻለ ሚዳቆ የአንበሳ ራት ይሆናል። በፍጥነትና በብቃት መሮጥ ያልቻለ አንበሳ በረሃብ ይሞታል። እንደ ሀገርም ይሄ ነው። ስለዚህ እንደ ሀገርም ዝም ብለህ ስትወስደው በፍጥነትና በብቃት መስራት ያልቻለ ህዝብም ዛሬም ጠቅላይ ሚኒስትሩ ሲያነሱት ነበር። ክብር ካልን ለምሳሌ ስንዴ እየለመንን ስለ ክብር ማንሳት አንችልም ዛሬ ብለዋል። ይሄን ነገር ሲገልጹት ነበር። ይሄ ነገር ትክክል ነው። ምክንያቱም ትልቁ ጥያቄ አብረን መመለስ ያለብን የውጭ ኃይሎችን እናወግዝ እንችላለን። ነገር ግን አብረን መመለስ ያለብን ምንድን ነው? ካወገዝን በኋላስ ይሄ ነገር ማንኛውም የውጭ ኃይል ሁሌም በፊትም ሲጠቀስ የነበረው ነገር የሚያጠቃን መቼ ነው? መለመን እስከቀጠልን ነው። በፊትም ይነገር ነበር። የቀድሞ ጠቅላይ ሚኒስትርም ብዛት ይሄን ነገር ያወሩት ነበር። ማንም የውጭ ኃይል ሊያጠቃን የሚችለው መለመን እስከቀጠልን ድረስ ነው። እኛ መለመን ስናቆም የውጭ ጥቃቱ ይቀንሳል። ስለዚህ እየለመነ ያለ ህዝብ ስለ ብሔራዊ ኩራት፣ የውጭ ጣልቃ ገብነት ሊከራከር አይችልም። ስለዚህ ዞሮ ዞሮ አሁንም ማጠንጠኛው ወደ ኢኮኖሚ ይመጣል ማለት ነው። ኢኮኖሚ ላይ ከተሰራ ይሄ ነገርም ማውገዙ ብቻ ላይ መሆንም የለበትም ማለት ነው። እዚህ ላይ እያንዳንዱ የክልል መስተዳደር ትልቅ ንቅናቄ ፈጥሮ ኢኮኖሚው የህልውና አጀንዳ ነው ኖርማሊ ይሄ የህልውና ጥያቄ ነው ብሎ እዛ ላይ መስራት አለበት ማለት ነው። እዛ ላይ ካልሰራን ግን በዚህ ምክንያት እያደረጉ እየገቡ ሊያበጣብጡና ኖርማሊ የግጭትና የብጥብጥ ማዕከል ሊሆን ይችላል ማለት ነው።